ሰላም ክብሮን የቪዲዮችን ተመልካቾች በዚህ ቱቶሪያል ክፍል የምናየው ኤግዚት ኤግዛም ላይ በባለፈው አመት ከወጡ ጥያቄዎች ውስጥ እንዲሁም ደግሞ በዚህ አመት ሞዴል ላይ የተፈተናችሁት ጥያቄ በደረሰኝ አማካኝነት ወይም በተላከልኝ አማካኝነት የተለያዩ ጥያቄዎችን ለመስራት የምንሞክር ይሆናል ማለት ነው። ስለዚህ እነኚህን ጥያቄዎች ስትሰሩ ፈርዘር እያነበባችሁ እንዲሁም ደግሞ ሌክቸር ኖቶችን እያነበባችሁ ጥያቄዎቹን አብራችሁኝ የምትሰሩ ይሆናል ማለት ነው። እንድትሰሩም ጋብዛችኋለሁ። ስለዚህ እዚህ ጋር እንደምታዩት ኦሬዲ የተወሰኑ ጥያቄዎችን አውጥቻለሁ ለዛሬ ፓርት። በቀጣይም ክፍል የማሳያችሁ ይሆናል ማለት ነው ሌሎች ጥያቄዎችን። ከዛ በፊት ግን ለቻናላችን አዲስ ሆናችሁ ሰብስክራይብ የሚለውን በተን በመጫን እንዲሁም የደውል ምልክቱን ተጭናችሁ ኦል በሉ። አዳዲስ ቪዲዮ በመንለቅ ሰዓት ቶሎ ቶሎ ይደርሳችኋል። እንዲሁም ደግሞ ላይክ እና ሼር ማድረግ እንዳትረሱ። ጥያቄም ካላችሁ ኮሜንት ቦክስ ላይ አስቀምጡ። ቅድም እንዳልኳችሁ እዚህ ከተላከልኝ ጥያቄዎች ውስጥ የተወሰኑትን በፓርት እየከፋፈልኩኝ የምሰራላችሁ ይሆናል ማለት ነው። የሚስተካከል ጥያቄ ካለ እንዲሁም ደግሞ የተሳሳትኩት ስህተትም ካለ ኮሜንት ቦክስ ላይ ማስቀመጥ ትችላላችሁ። እንዲሁም ደግሞ የተላከልኝ ጥያቄም ትክክል አይደለም የምትሉም ካላችሁ ኦር ደግሞ ሌላም ጥያቄ አለን የምትሉ ካላችሁ ኮሜንት ቦክስ ላይ እንዲሁም ደግሞ በዚህ ቪዲዮ ከታች ዲስክሪፕሽን ላይ ባለው ቴሌግራም አካውንት በመግባት አታች ማድረግ የምትችሉ ይሆናል ማለት ነው። ስለ ቆየው በጣም ይቅርታ። እዚህ ጋር ወደ መጀመሪያው ጥያቄ ስናመራ as much as possible a bridge crossing should be dashed to reach the river ነው ወይም አንድ ብሪጅ ሪቨር ላይ ለመስራት as much as possible ወይም በተቻለ መጠን ምን ልናረግ ይገባል ነው ወይም ደግሞ ብሪጁ ምን ሊሆን ይገባል ነው። A straight, B curved, C skewed and curved, D skew ይላል። ከነኚህ ውስጥ ብሪጃችን as much as possible መሆን የሚገባው የቱን ነው የሚለው which is straight ነው። ከተቻለ አንድ ብሪጅ ቀጥታ ቢሆን ይመከራል። ከርቭድ ሲሆን የራሱ ኮስት ኢፌክቲቭ አለ። ዲዛይን ስናደርግም የራሱ የሆነ ኮምፕሌክሲቲ ስለሚኖረው ወይም ኮምፕሌክስ ስለሚሆን የሚመከረው ወይም ደግሞ ሪከመንድ የሚደረገው ከተቻለ ስትሬት የሆነ ብሪጅ ብንሰራ ሪቨር ላይ ሊሆን ይችላል ኦር ኤኒ ታይፕ ኦፍ ኦብስታክል ላይ የምንሰራው ብሪጅ ስትሬት ቢሆን ይመከራል ማለት ነው። which is the answer is A ነው ማለት ነው። መልሳችን A ነው ማለት ነው። ስለዚህ ይሄንን A ለዋለው ያው እዚህ ጋር በፎቶ ስለተላከልኝ ወደ ቴክስት ራሴ ጽፌው ስለሆነ ቀደም ተከተሉ እናንተ ካካለው ጋር ሊዘበራረቅ ይችላል። the answer is straight ነው ወይም straight bridge ነው። ሁለተኛው ጥያቄ ደግሞ እንደሚለን which painting type not used in the building ይላል። ቢልዲንግ ላይ ምን አይነት ፔንቲንግ ታይፕ አንጠቀምም ነው። A aluminum painting, B chalk paint, C anti corrosion paint, D quartz paint ነው። ከነኚህ ውስጥ ቢልዲንጋችን ላይ የማንጠቀመው የትኛው ነው የሚለው። ብዙ ጊዜ እዚህ ኤግዚት ኤግዛም ላይ የሚወጡ ጥያቄዎች በጣም አሻሚ ናቸው። ከፔንቲንግ ውስጥ የማንጠቀመው ቢልዲንግ ላይ የትኛው ነው የሚለው which is the painting type is not used which is quartz paint ነው። እዚህ ጋር አብራርቼላችኋለሁ እናንተ እንድታዩት ልጋብዛችሁና quartz paint ጋር is a special coating used for concrete floor to provide and harden the scratch resistant surface ወይም ምንድነው ኮንክሪት ፍሎሮችን ሃርድን እንዲያደርጉ እንዲሁም ደግሞ ስክራች ሬዚስታንት ሰርፌስ ለመፍጠር የምንጠቀመው የፔንቲንግ ታይፕ ነው። it's not generally used on building surface or structure ነው usually በተመሳሳይ ወይም ደግሞ በማንዳቶሪ የምንጠቀመው ፔንቲንግ ታይፕ አይደለም ማለት ነው። የተቀሩት ግን በብዛት ቢልዲንጋችን ላይ የምንጠቀማቸው የፔንቲንግ ታይፖች ናቸው ማለት ነው። ሶስተኛው ደግሞ ምን እንደሚለን for windward walls of rectangular building ወይም windward wall of rectangular building
h greater than b ለሆነ ቢልዲንግ the wind pressure acting on the wall face is dash ነው ወይም ደግሞ windward wall ሆኖ rectangular building ላይ ሄታችን greater than ከዊድዛችን ሲሆን the wind pressure acting on the wall face is dash ነው የሚለው a uniform throughout the building ነው b variable throughout the building ነው c higher at the top and lower at the bottom ነው የሚለው d ደግሞ lower at the top and higher at the bottom ነው የሚለው ያው usually ማወቅ ያለባችሁ wind effect ታችን higher on the top ነው and lower on the bottom ነው which is the windward walls rectangular h greater than b building the wind pressure acting on the wall face is higher at the top and lower at the bottom ነው so እዚህ ጋር ካያችሁት አንድ እንትን ከፍቼላችኋለሁ vertical walls rectangular plan building ላይ wind load ያለው ኢፌክት እዚህ ጋር በግራፊካል አለ ኤቻችን ሌዛን ከቢ ሲሆን አለ which is uniform ነው እዚህ ጋር እንደምታዩት ኤቻችን ከቢ ሲያንስ ማለት ነው በእኛ ኬስ ጥያቄው ምንድነው የሚለው ኤቻችን greater than ከቢ ነው የሚለው ስለዚህ ኤቻችን greater than ከቢ ማለት እዚህ ውስጥ ነው ፋል የሚያደርገው which is በቢ እና በ2b መሃል ነው ኤቻችን ወይም ኤቻችን ከቢ ሲበልጥ ማለት ነው ወይም ቢ ሌዛን ኤች ማለት ነው ሲሆን እንደምታዩት አፐር ፓርት እና ሎወር ፓርት ተብለው ነው ቢልዲንጋችንን ሁለት ቦታ መንከፍለው ስለዚህ አፐር ፓርታችን ሃይ ነው ሎወር ፓርታችን ደግሞ ስሞል ነው ማለት ነው ስለዚህ ለዛ ነው እዚህ ጋር የመረጥነው ማለት ነው which is higher at the top and lower at the bottom ያለው እንደገና ኤቻችን greater than 2b ወይም ከዊድዙ ኤቻችን ከዊድዛችንን በሁለት አብዝተ ነው ኤቻችን ስቲል የሚበልጥ ከሆነ ከ2b ደግሞ ቢልዲንጋችንን 3 ቦታ ነው የምንከፍለው ይሄን በዚህም ኬስ ቶፑ ላይ ሃየር ነው መሃል ላይም ሃየር ነው ግን ያው ስታዩት እዚህ ጋር ግራፉን እንደምታዩት አፐር ፓርት ላይ ሃየር ይሆናል ከዛ እዚህም ትንሽ ቀነስ ብሎ ግን በተሙ ሃየር ይሆናል ታች ደግሞ አነስ ይላል ማለት ነው ግን ኤቻችን ሌዛ ኖር ኢኳል ቱ ቢ ከሆነ ከዊድዛችን ኤቻችን የሚያንስ ከሆነ ግን እዚህ ጋር እንደምታዩት which is uniform throughout the building ነው የሚሆነው ማለት ነው ስለዚህ መልሳችን የሚሆነው higher at the top and lower at the bottom የሚለው ነው which is c ነው ማለት ነው እሺ ከዛ አራተኛ ጥያቄ what is the reason that very often shear reinforcement are not provided in footing ይላል ያው እንደምናውቀው ፉቲንጋችን ላይ shear reinforcement provide አናደርግም እና ምናረግበትም ኬስ ይኖራል ግን usually ምን አናረግም not provided in footing ነው ግን ያን shear reinforcement provide የማናረግበት reason ምንድነው ነው የሚለን A እና because the concrete cover we use in footing is larger than we use in superstructural element ይላል ያው obviously footing ላይ ያለን concrete cover larger ነው superstructural element ላይ B ደግሞ because of footing are buried into soil and shear reinforcement can decay ይላል decay ስለሚያደርግ ነው shear reinforcementአችን ይላል C because the concrete we use in footing is very special ይላል special የሆነ ኮንክሪት ስለሆነ ነው የምንጠቀመው footing ላይ ይላል ይሄም አይደለም D እንደሚለው because the thickness provided in footing enough to withstand the shear stress ይላል ያው ይሄ ነው the answer is D ነው ብዙ ጊዜ shear reinforcement footing ላይ የማንጠቀምበት ምክንያት ምንድነው ለፉቲንግ የምንጠቀመው thickness ምን ያደርግልናል shear stressአችንንም at the same time withstand ማድረግ ስለሚችል ነው ስለዚህ መልሳችን የሚሆነው D ነው ማለት ነው ስለዚህ እዚህ ጋር መጥቼ Dያችንን ቢጫ አረጋዋለሁ ማለት ነው ስለዚህ ፋውንዴሽናችንን ለመስራት የምንጠቀመው thickness ራሱ shear reinforcement shear forceን withstand ለማድረግ በቂ ስለሆነ ነው ማለት ነው አምስተኛው ደግሞ እንደሚለን which one of the following is true about limited tendering ይላል ይሄ በጨረታ ወይም በቴንደሪንግ ጊዜ ካሉት ታይፖች ውስጥ ሊሚትድ ቴንደሪንግ የሚባለው የትኛው ነው ስለ ሊሚትድ ቴንደሪንግ ትክክል የሆነው የትኛው ነው የሚለን A all eligible bidders are allowed ይላል ሁሉም eligible bidders አሎ ወይም መወዳደር ይችላሉ ይላል B ደግሞ only those passing certain qualification criteria are allowed ይላል ወይም የሆነ certain qualificationአችንን ፓስ ያደረጉ
ቢደሮች ናቸው አሉ የሚሆኑት እዚህ ቴንደሪንግ ላይ ነው ሲ ሪዛልት ኢን ሎወር ኮስት ይላል ዲ ደግሞ ኮንሱምስ ታይም ፎር ቴንደሪንግ ኤንድ ቢድ ኢቫሉዌሽን ይላል ከነዚህ ውስጥ ትክክለኛው መልስ በሊሚትድ ቴንደሪንግ ውስጥ ቢ ነው ምንድነው የሆነ ሰም ኳሊፊኬሽንን ፓስ ያደረጉ ቢደሮች ናቸው አሉ የሚደረጉት እዚህ ሊሚት ቴንደሪንግ ላይ እንጂ ሁሉም አሉ አይደረጉም ወይም ሪዛልት ኢን ሎወር ኮስትም ወይም ኮንሱም ታይም ፎር ቴንደሪንግ ኤንድ ቢድ ኢቫሉዌሽን ይላል ምንድነው ለቴንደሪንግ ብዙ ጊዜ ይገላል ነው የሚለው ሊሚትድ ቴንደሪንግ ጊዜ ይገላል ነው የሚለው ኖ አይገልም ምክንያቱም ሊሚትድ የሆኑ ሰርቴን ኳሊፊኬሽን ያለፉ ቢደሮች ወይም ደግሞ ተወዳዳሪዎች ስለሆኑ እንትን የሚሉት የሚያልፉት እንደውም ጊዜ ይቆጥባል እንጂ consume time አያረግም ወይም ታይማችንን consume አያረግም so the answer is B ነው which is only those passing certain qualification criteria are allowed የሚለው ነው the answer is B ነው ማለት ነው ስድስተኛው ደግሞ height of the bridge is kept above maximum fluid level ይልና ያው ጀነራል ልክ ብሪጅ ስንሰራ height of the bridge አችን maximum flood level ወይም ደግሞ ለምሳሌ ሬንፋሉ ተጠንቶ ማክሲመም የሚሆንበት ወይም ክሪቲካል የሚሆንበት ፍሉድ ሌቭል አለ ወይም ያ ፍሳሽ ወይም ሪቨር ሊሆን ይችላል ብቻ ያ ብሪጅ የምንሰራበት ቦታ ጋር ያለው ፍለድ ማክሲመም ከሚሆንበት ሌቭል ምን ያህል ሜትር ሄት ሰተነው ነው ብሪጅ የምንሰራው ነው የሚለን ኤል ና 1.8 to 2.1 ሜትር ይላል ቢ 2.2 to 2.5 ሜትር ይላል ሲ 1.2 up to 1.5 ሜትር ይላል ዲ ደግሞ more than 2.5 ይላል the answer is C ነው which is 1.2 1.5 ሜትር ነው the height of bridge generally ከ1.2 እስከ 1.5 ሜትር above the high flood level መቀመጥ ይኖርበታል ማለት ነው ስለዚህ በዛ መንገድ ጀነራል የሆነውን ውጤት ነው የነገርኳችሁ ጀነራል የሆነ height of the bridge ነው የነገርኳችሁ ሎት ሜይ ቫሪ ሊያደርግ ይችላል ማለት ነው ሰባተኛ ጥያቄ ደግሞ ሶሪ እዚህ ጋር አልሰራሁትም ስለዚህ ቺን ቢጫ ላርጋት ሌላኛው ደግሞ ሰባተኛ which point on the interaction diagram corresponds to pure bending failure ይላል ከነዚህ ውስጥ ከዚህ ኢንተራክሽን ዲያግራም ውስጥ ፒውር ቤንዲንግ ፌሊየር የሚባለው የቱ ነው ነው የሚለን ሞመንት ሬዚስታንስ versus አክሲያል ሬዚስታንስ ይሄ ከነኚህ ውስጥ ፒውር ቤንዲንግ የሚባለው ፖይንት ኤ ነው ሲ ነው ኢ ነው ዲ ነው ይለናል እነኚህ ማለት ናቸው እዚህ ጋር እንድታዩት ለማስቀመጥ መሞክራለሁ እዚህ ጋር ሞመንት ኢንተራክሽን ዲያግራሙን ካያችሁት ይሄ ነው which is this one is pure axial load ነው እዚህ አካባቢ ደግሞ ኮምፕሬሽን ፌሊየር አለን ወደዚህ አካባቢ ደግሞ ቴንሽን ፌሊየር ይኖረናል እዚህ አካባቢ መጨረሻው ጋር መጥቶ የሚገጨው ደግሞ ፒውር ቤንዲንግ ይባላል ሶ በእኛ ኬዝ ደግሞ እዚህ ጋር ለማስቀመጥ እንደተሞከረው መጥቶ መጨረሻ የሚደርሰው ኢ ነው which is ኢ ላይ ምን ይኖረናል ፒውር ቤንዲንግ ፌሊየር ነው የሚኖረን ማለት ነው ስለዚህ the answer is C ነው ማለት ነው መልሳችን C ነው ማለት ነው ስለዚህ ፒውር ቤንዲንግ ፌሊየሪቲያችን ኢ ላይ ነው ያለው ሞመንት ኢንተራክሽን ዲያግራማችን ላይ ካያችሁት ኢ ላይ ነው ማለት ነው ስለዚህ ያው ፒውር ቤንዲንግ ምን እንደሆነ ቴንሽን ፌሊየር ምን እንደሆነ እዚህ ጋር ባለው ማለት ነው እነሱን ማንበብ ይጠበቅባቸዋል ማለት ነው ፒውር አክሲያል ሎድ ምን እንደሆነ እነኚህን ኢን ተርምስ ኦፍ ቲዮሪ ማንበብ ይጠበቅባቸዋል ግን በኢንተራክሽን ዲያግራም ጊዜ እዚች ጋር የምትፈጠረው ኢ ላይ ያለችው ምንድነች ፒውር ቤንዲንግ ፌሊየር ነው ማለት ነው ስለዚህ the answer is C ነው ስምንተኛ ጥያቄ ደግሞ ምን እንደሚለን which item should not be included in the material breakdown of C25 concrete ነው የሚለን በC25 concrete work breakdown ጊዜ ወይ material breakdown ጊዜ በማቴሪያል work breakdown በማቴሪያል breakdown ጊዜ ወይም C25 material breakdown ስንሰራ ምን እንደሚለው which is not included ነው የሚለው include የማይሆነው የትኛው ነው የሚለን A reinforcement B coarse aggregate C cement D water ነው ያው
C25 is concrete mixture ነው which is grade ደግሞ 5 ሜጋፓስካል ነው ይሄንን ማቴሪያል ብሬክዳውን ስንሰራ ያው ኮንክሪት በምን እንደሚሰራ እናውቃለን በሲሜንት በአግሪጌት በዋተር በሳንድ እያለን እንከፋፍለዋለን ስንከፋፍለው ግን ይሄን ኮንክሪት ማቴሪያል ብሬክዳውን ስንሰራ ግን ሪኢንፎርስመንት የለውም which is not included ነው የሚለው which is reinforcement ነው ይሄ መልሳችን ሌሎቹ included ስለሆኑ ማቴሪያል ብሬክዳውን ላይ ማለት ነው ሁሉም ኮንክሪት ለመስራት ስለምንጠቀምባቸው ማለት ነው ወይም C25 ኮንክሪታችንን ለመስራት ስለምንጠቀምባቸው ማለት ነው reinforcement is not the material breakdown component ስለዚህ መልሳችን reinforcement ነው ማለት ነው ዘጠነኛ ደግሞ እንደሚለን all floor system typically consist of except ይላል ምንድነው የሚለው a floor system typically consist of dash ላ except ነው የሚለው እንዳትረሱ floor systemአችን typically consist የሚያደርገው ይላ except ነው የሚለው a tile አለ floor systemአችን ላይ ያው tile ይደረጋል b glass window አለ c the structural floor አለ d ceiling fixture አለ ከነዚህ ውስጥ typically floor systemአችን ላይ የማይገባው የቱ ነው የሚለን which is በጣም ቀላል ጥያቄ ነው glass window ነው ያው ceiling fixture ያው ይሄኛው ለምሳሌ በፍሎር ሲስተማችን ላይ ወይም structural ፍሎራችን ላይ ሁሌም ስላባችንን ስናስበው ወይም ፍሎራችንን ስናስበው ለአንዱ ጣራ ነው የሚሆነው ከላይ የምንረግጠው ፓርት ለታችኛው ጣራ ስለሚሆን which is ceiling fixtureም ያስፈልገዋል ማለት ነው ነገር ግን glass window typical consist አይደለም የፍሎር ሲስተም ስለዚህ answer is big glass window የሚለው ነው ስለዚህ ይሄንን answer is b ነው አስረኛው ደግሞ which one of the following describes a fully plastic section ይላል fully plastic section የትኛው ነው partially ሳይሆን ያው እንደሚታዩት fully plastic section ነው የሚለው እቺን ኤግዛምፕል እዚህ ጋር አስቀምጬላችኋለሁ ይሄ ማለት ነው working stress አለን partial plastic አለን fully plastic አለን this one is fully plastic ስለዚህ fully plastic የምንለው the answer is a ነው በዚህ ኬዝ ያው ፒክቸሩን ስለሆነ እንትን አድርጌ ፎቶ አንስቼ እዚህ ላይ ያስገባሁት እንትን አይለንም ስለዚህ the answer is a ነው ስለዚህ fully plastic የምንለው ይሄ ነው partially plastic ደግሞ እዚህ ጋር እንደምታዩት partial plastic የሚባል አለ working stress አለ fully plastic ደግሞ ይሄኛው ነው በደንብ እዩት ምናልባት partially plastic ብሎ ሊመጣ ይችላል በዚህ አመት በተለያየ ኤግዛምፕል ስለሚመጣ እነኚህን በደንብ ማየት ይጠበቅባቸዋል ማለት ነው ስለዚህ the answer is a 11ኛው ደግሞ what makes the design and analysis of coffer dam complex than other foundation system ይላል ይሄ በጣም ትሪክ ጥያቄ ነው ኮፈር ዳም በመንሰራ ጊዜ ዲዛይኑን በጣም ኮምፕሌክስ የሚያደርገው ወይም ከአዘር ፋውንዴሽን ሲስተሞች ይሄ ኮፈር ዳሙን ኮምፕሌክስ የሚያደርገው ምንድነው ነው የሚለው በጣም ትሪክ ኩዌስቸን ነው እዚህ ጋር እንደምታዩት አንደኛ ኤ ላይ the dewatering process the water pressure c ደግሞ the size of the coffer dam d ደግሞ the distribution of lateral earth pressure ይላል እኔ ሁሉም እንደምናውቀው ሁሉም ኮምፕሌክስ ላይ ያደርገው ይችላል ግን በጣም ኮምፕሌክስ የሚያደርገው ከሌሎች ፋውንዴሽን ሲስተሞች የትኛው ስራ ነው የሚለው ያው ኮፈር ዳም ቢልት የሚሆነው ምንድነው ውሃው ከወጣ በኋላ ነው ኮንስትራክሽን የምናደርገው ወይም ደግሞ ድራይ ኮንዲሽን ላይ ኮንስትራክሽን እንድንሰራ ነው ኮፈር ዳም የምንሰራው which is እዚህ ጋር አለላችሁ ኮፈር ዳም are built within water to allow the construction in dry condition ነው በድራይ ኮንዲሽን ኮንስትራክሽንን አሎ ለማድረግ ነው ኮፈር ዳም የምንጠቀመው ሶ ከነሱ ውስጥ ዲወተሪንግ ፕሮሰስም ራሱን የቻለ ሊያስቸግር ይችላል so ምንድነው እዚህ ጋር እንደምታዩት they have to withstand huge water pressure ነው ያው እንዳልኳችሁ ውሃውን አውጥተን ወይም ደግሞ ውሃው እዛ ቦታ እንዳይገባ አድርገን ኮንስትራክሽንን በድራይ ኮንዲሽን ምን ማድረግ ነው መስራት ነው ሶ በዛ ጊዜ ውሃው ዙሪያውን በጣም ፕሬሸር ይኖረዋል ሶ ያንን ፕሬሸር መቋቋም መቻል አለበት ማለት ነው which በጣም ከሌሎች ፋውንዴሽን ሲስተም ሊያከብደው የሚችለው ምንድነው they have
to withstand huge water pressure from all sides when dewatering inside ይላል ውስጥ ያለው ዲዋተር በመናደርግ ሰዓት በሁሉም ሳይድ ያለን water pressureአችንን ምን ማድረግ አለበት withstand ወይም መቋቋም አለበት so the answer is the water pressure ነው ኮምፕሌክስ የሚያደርገው የሆም pressure withstand ማድረግ ነው ከሌሎቹ አንፃር በጣም ኮምፕሌክስ ያደርጋል ይሄ water pressureአችን በጣም ከፍተኛ ስለሚሆን ማለት ነው so the answer is B ነው ሌሎቹንም ማንበብ ትችላላችሁ ማለት ነው 12ኛ ደግሞ እንደሚለን the basic defect in mortar plastering works include except ይላል ምንድነው mortar plastering በመንሰራ ሰዓት ዲፌክቱ ምንድነው ይልና except ነው የሚለው ማርሳት የለባችሁም ብዙ ጊዜ except የሚሉ እንትኖች ያደናግራሉ so falling out of plaster ይላል ወደ መሬት ሊወድቁ ይችላሉ ፕላስተሪንጎቹ ቢ ደግሞ ክራኪንግ ይላል ያው እሱም አንዱ ዲፌክት ነው ከዲፌክቶቹ ውጪ ሆኖ ነው የምንመርጠው ስለዚህ ወደ መሬት falling out ያረጋል ክራክ ያረጋል ከዛ ሲ ላይ ምን እንደሚለው strong bond with substrate wall ይላል strong bond አለው ከወል ጋር ይላል which is strong bond አለው ካለን ዲፌክት አይደለም ማለት ነው ጥሩ ነገር ስለሆነ መልሱ ሲ እንደሆነ እናውቃለን ዲ ግን ምናልባት እንዳያደናግራችሁ ብዬ ነው የጻፍኩላችሁ efflorescence የሚባለው which is leaching out of salts to plaster surface giving a white powder appearance ይላል ያው ፕላስተር በመናደርግ ሞርታር ፕላስተር በመናደርግ ጊዜ የሆነ ነጫጭ ነገሮች white powder የሚመስሉ ነገሮች አፒር ካረጉ efflorescence ይባላል which is እሱም ዲፌክት ነው ስለዚህ ዲፌክት ያልሆነው ከነኙ ውስጥ strong bond with substrate wall የሚለው ነው so the answer is C ነው ማለት ነው ስለዚህ በዚህ መንገድ ከሰራን 12ኛ 13ኛ ጥያቄ ደግሞ እንደሚለን which one of the following does not describe column failure mode ይላል ከኮለን failure mode ውስጥ ያልሆነው የትኛው ነው የሚለን A cracking ነው ያው ይሄ column failure mode ነው B anchorage ይላል anchorage which is ብረት የሚገናኝበትን ታይፕ ነው የሚነግረን C ደግሞ shear ነው አንደኛው shear failure ነው ዲ ደግሞ ፍሌክቸራል ይላል ያው ኮለን ፌል የሚያደርገው ወይ በክራኪንግ ነው ወይ በሺር ነው ወይ በፍሌክቸር ነው አንከሬጅ የብረት ፎርሜሽን ወይ ብረቶቹ የሚገናኙበትን ነው የሚያወራው ይሄ ፌሌሪቲ አይደለም ታይፕ ኦፍ ፌሌሪቲ አይደለም እነኚህ ግን ፌሌሪቲ ናቸው ስለዚህ ፌሌሪቲ ያልሆነው does not describe ስለሚሆን ፌሌሪቲ ያልሆነው ቢ ነው ማለት ነው 14ኛው ጥያቄ ደግሞ እንደሚለን one of the following is not application of the design of signing and marking ይላል ይሄ ሮድ ላይ ነው ሮድ ላይ ወይ መንገድ ላይ ሳይኒንግ ኤንድ ማርኪንግ ያልሆነው የቱ ነው የሳይኒንግ እና የማርኪንግ ጥቅም ወይም አፕሊኬሽን ያልሆነው የትኛው ነው የሚለው ኤ እና to limit the amount of traffic flow ይላል ወይም የትራፊክ ፍሎውን ፍሰት ሊሚት ለማድረግ ማርክ እናደርጋለን ወይም ሳይኒንግ እናስቀምጣለን የሚለው ቢ to inform legal speed limit ይላል ሌጋል የሆነ ስፒድ ሊሚት ለማስቀመጥ ሳይን እና ማርኪንግ እንጠቀማለን ሲ to inform drivers of priority ይላል የትኛው ቀድሞ መግባት እንዳለበት ፕራዮሪቲውን ለማሳየት ሳይኒንግ ኤንድ ማርኪንግ እናስቀምጣለን ይላል ዲ to delineate different zones of the road ይላል የተለያዩ ዞን ኦፍ ሮዶችን በሳይንና በማርኪንግ ማስቀመጥ እንችላለን አንዱ አፕሊኬሽን ነው የሚለው which is ትንሽ ዲግራ ካጋባችሁ different zones of the road ማለት የሳይክል መንገድ ሊሆን ይችላል የመኪና ሊሆን ይችላል የትራክ መንገድ ሊሆን ይችላል ልክ እንደሱ በማርኪንግ እና በሳይኒንግ ማስቀመጥ አንዱ አፕሊኬሽን ነው ሳይኒንግ እና ማርኪንግ አንዱ ጥቅም ዞኖችን ለመሳል ይላል ከነዚህ ውስጥ which is not application የሚለው ትንሽ እንዳያወዛግባችሁ which is not application ስለሚል መልሱ ከነኚህ ውስጥ usually ሳይኒንግ እና ማርኪንግ የማንጠቀምበት A ነው to limit the amount of traffic flow ነው ወይም የትራፊክ ፍሎውን ለመገደብ ሳይኒንግ እና ማርኪንግ ብዙ ጊዜ usually አንጠቀምም ስለዚህ ሌሎቹ ግን ዳይሬክትሊ አፕሊኬሽን ናቸው የሳይኒንግ እና ማርኪንግ አንደኛው ስፒድ ሊሚት ወይም ደግሞ ሌጋል የሆነ ስፒድ ሊሚት ርካያችሁ በየቦታው በ40 በ50 ስፒድ ሂድ ብሎ ሳይን እና ማርክ ሳይን ይለጠፋሉ ማለት ነው ስፒድ ሊሚቶችን የያዘ ወይም ሌጋል ስፒድ ሊሚቶችን የያዘ ሲ ደግሞ
to inform drivers priority ይላል ያው መስቀለኞች ምናምን አካባቢ የትኛው ፕራዮሪቲ እንዳለው በሳይንና በሳይን ይቀመጣል ማለት ነው ሌላኛው ደግሞ ዞን ኦፍ ሮዶችን ማርክ ልናደርግ እንችላለን ወይም ደግሞ የትራክ የሳይክል የሞተር ምናምን መንገዶችን በማርኪንግ ልናስቀምጥ ስለምንችል እሱም ዳይሬክትሊ አፕሊኬሽን ነው ማለት ነው ግን ትራፊክ ፍሎውን ሊሚት ለማድረግ ብዙ ጊዜ ሴዲንግ እና ማርኪንግ አንጠቀምም ማለት ነው ስለዚህ ኖት አፕሊኬሽን ስለሚል ታሰር ኢዝ ኤ ነው ማለት ነው መልሳችን ስለዚህ ኤ ነው ማለት ነው መልሳችን ሌላው 16 ሶሪ 15ኛው ጥያቄ ነው which one of the following is true with regard to partial safety factor used for concrete and reinforcing steel ለሚለው ይሄ ደግሞ ስለ partial safety factor ነው የሚያወራው በኮንክሪት እና በሬንፎርሲንግ ስቲል ምንድነው which of the following is true ነው የሚለው በpartial safety factor of concrete and reinforcing steel ላይ ከተጻፈው ውስጥ true የሆነው የትኛው ነው የሚለን which is a the partial safety factor used for concrete is larger than the reinforcing steel ይላል የኮንክሪት ሴፍቲ ፋክተር ከሬንፎርሲንግ ስቲል ይበልጣል የሚለው ቢ ደግሞ the partial safety factor used for concrete is 2 ይላል የኮንክሪት ሴፍቲ ፋክተር 2 ነው ይላል the partial safety factor used for reinforcing steel is 2 ይላል the partial safety factor used for concrete and steel is 1 ይላል እኩላቸው ለማለት ነው ለኮንክሪት 2 ነው ይላል ለሬንፎርሲንግ ስቲልም 2 ነው ይላል the answer is a ነው የኮንክሪት partial safety factor ከሬንፎርሲንግ ስቲል partial safety factor ይበልጣል which is እዚህ ጋር ማየት ትችላላችሁ ሶሪ እዚህ ጋር ብትመጡ partial safety factor of concrete is 1.5 and reinforcing steel is 1.15 ነው የስቲል 1.15 ነው የኮንክሪት 1.5 ስለሆነ የኮንክሪት ከሬንፎርሲንግ ስቲል ምን ይሆናል ሴፍቲ ፋክተሩ ይበልጣል ማለት ነው ስለዚህ concrete is larger than the reinforcing steel so the correct answer ስለሚል the answer is a ነው ማለት ነው ስለዚህ በዚህ መንገድ እናስተካክለዋለን ያው እዚህ ጋር ኮንክሪት የኮንክሪት 1.5 ነው የሬንፎርሲንግ ደግሞ ስቲል ደግሞ 1.15 ነው ማለት ነው ስለዚህ በዚህ መንገድ መስራት ትችላላችሁ ማለት ነው ይሄንን ወርድ ፋይል ከታች ማስቀመጣችሁ ቴሌግራም ግሩፕ ላይ አታች አደርግላችኋለሁ ልክ ይሄ ቪዲዮ ሲለቀቅ አታች አደርግላችኋለሁ ሶ በፍጥነት የተሰራ ጥያቄ ስለሆነ የሚያከራክሩ ጥያቄዎች ካሉ ወይም ስተት ያሉ ካሉ ኮሜንት ቦክስ ላይ አስቀምጡልኝ ይስተካከላል ሶ በቀጣይ ክፍል ደግሞ ከዚህ ቀጥለን የምናይ ይሆናል ቀጣይ ክፍል ደግሞ ነገ በተቻለ መጠን ፖስት የማደርገው ይሆናል ማለት ነው አመሰግናለሁ ባባይ ቻው